ከሳይበር እንግዳ ጥንቅራችን ተመልሰናል። ተመልካቾቻችን፣ ቀጣይ የሚሆነው የዋና አጀንዳ ፕሮግራማችን ነው። በዛሬው የዋና አጀንዳ ፕሮግራማችን የምናነሳው ሀሳብ እንግዲህ እንደምናውቀው አገልግሎት ለማግኘት ወደ ተለያዩ ተቋማት በምንሄድበት ወቅት የግል መረጃዎቻችንን እንጠየቃለን። የግል መረጃ ወይንም ደግሞ ፐርሰናል ዳታ የምንለው እንግዲህ ከስማችን ይጀምራል። እስከዛሬ እንግዲህ ተቋሞቹ እነዚህን መረጃዎቻችንን ይጠብቁልን የነበረው በራሳቸው ነው የነበረው። አሁን ግን ይህንን አስገዳጅ ሕግ ወጥቷል። በተወካዮች ምክር ቤትም እንዲጸድቅ ሆኗል። እንግዲህ እንዲጠብቁልን ብቻ ሳይሆን ምን መጠየቅ አለባቸው፣ ምን መጠየቅ የለባቸውም የሚለውንም ጭምር ያካተተ ነው። ሙሉ ፕሮግራሙን ተከታተሉት። ዓለማችን ዲጂታል እየሆነች ነው ያለችው። ታዲያ ዓለማችንን ዲጂታል እያደረግን በሄድንበት ወቅት በዋነኝነት ዳታ ትልቁን ቦታ እየያዘ እየሄደ ነው ያለው። ስለሆነም የዳታ ዋጋ ከጊዜ ወደ ጊዜ እየጨመረ ነው። የዳታ ዋጋው እየጨመረ ከመሄዱ ጋር ተያይዞ ግላዊ ዳታ ወይንም ፐርሰናል ዳታ የምንላቸውን ነገሮች በስፋት ተቋማቶች ሲጠቀሙበት እናያለን። ከግላዊ ዳታ ጋር ተያይዞ ብዙ የሚነሱ ነገሮች አሉ። ስለዚህም አገራችን ኢትዮጵያም የግላዊ ዳታን ውድነት በመመልከቷ የግላዊ ዳታ አዋጅ አጽድቃለች። ይህንን አዋጅ እንዲያስፈጽም በዋነኝነት ኃላፊነት ከተሰጠው ከኢትዮጵያ ኮሚኒኬሽን ባለስልጣን መስሪያ ቤት ተገኝተን ከመስሪያ ቤቱ ዋናና ምክትል ዳይሬክተሮች ጋር ቆይታ አድርገናል። እንግዲህ የግል ዳታ ምንድን ነው ከሚለው ስንነሳ የአንድን ግለሰብ ማንነቱን በቀጥታ ያንን ሰው ሊገልጽ በሚችል መልኩ የሚቀመጡ መረጃዎች ናቸው ብለን መውሰድ እንችላለን። ለምሳሌ የስልክ ቁጥር ሊሆን ይችላል። በኮምፒውተራችን ስንጠቀም የአይፒ አድራሻው ሊሆን ይችላል። የሎኬሽን ወይንም የምንኖርበት ቦታ የምንሰራበት ቦታ ሊሆኑ ይችላሉ። እና የዛን ሰው ልዩ ባህሪያት እነዛን መረጃዎች ብቻ በማየት እገሌ ነው ወይም እገሊት ናት ብሎ ለመለየት የሚያስችል መረጃ ማለት ነው የግል መረጃ ማለት። ይሄ ብቻም አይደለም። ምናልባት አሁን ለምሳሌ አካላዊ ዳታዎች ሊሆኑ ይችላሉ። አሻራ፣ አይሪስ፣ እነዚህ የመሳሰሉት ነገሮች የግል ዳታ ተብለው ይጠራሉ። አንድን ሰው በቀጥታም ወይም በተዘዋዋሪ መለየት ስለሚያስችሉ ማለት ነው። አንዳንዶቹን አሁን እዚህ ላይ የዘረዘርኳቸው ዳታዎች አንድን ሰው በቀጥታ አይደንቲፋይ ወይም ደግሞ መለየት የማያስችሉ ሊሆኑ ይችላሉ። ነገር ግን ከሌሎች ዳታዎች ጋር በሚደባለቁበት ጊዜ ትርጉም የሚሰጡ ሊሆኑ ይችላሉ። አሁን ለምሳሌ ስም በምንልበት ጊዜ አበበ የሚባል በጣም ብዙ ሰዎች ሊኖሩ ይችላሉ። ነገር ግን አበበን አሁን ለምሳሌ ከመኖሪያ አድራሻ ጋር ብሌንድ በምናደርግበት ጊዜ ትርጉም ይሰጠናል ማለት ነው። ስለዚህ የግል ዳታ ማለት ሰዎችን መለየት የሚያስችለን ከሰውየው ጋር የተያዙ መረጃዎች ወይም ኢንፎርሜሽኖች ናቸው። የግል ዴታ ጥበቃ አስፈላጊነትን ለመግለጽ አንዳንድ ጊዜ ሪሊ ዳታ ምን አይነት ዋጋ አለው በአሁን ጊዜ ከሚለውን ብንነሳ ጥሩ ይሆናል ብዬ አስባለሁ። በአሁን ጊዜ በዓለማችን ላይ ያው የዳታ ኢኮኖሚ ነው እየተገነባ ያለው። በተለይ ከዲጂታል ኢኮኖሚ ጋር ተያይዞ እሴትም እየጨመረ ነው በዓለም የኢኮኖሚ እድገት ላይ እና በቀጣይ ዓመታት ዓለማችን ከዚህ ዴታ ማኒፑሌት ከማድረግ ዳታን ከማቀናበር ዳታን ከመሰብሰብ ከማከማቸት በአግባቡ ጥቅም ላይ በመዋልና በማጋራት በብዙ ትሪሊዮን ዶላሮችን ዓለማችን ታንቀሳቅሳለች ተብሎ ነው የሚጠበቀው። ዳታን መሰብሰብ ትልቅ ቢዝነስ ሆኗል ማለት ነው። ለዚህ የግል ዳታን መሰብሰብ እዛ ዶሜን ውስጥ የሚወድቅ ነው። ለዚህ እነዚህ ሰዎች በተለይ አሁን ከኮቪድ-19 መነሳት በኋላ በጣም ብዙ ስራዎች በፔፐር የሚሰሩ ስራዎች ወደ ዳታ ወደ ኮምፒውተር ምናምን መጥቷል። ስለዚህ በጣም ግዙፍ የሆኑ ዳታዎች ኢንተርኔት ላይ ወይም ደግሞ ዲጂታል ወርልድ ላይ አሉ። እነዚህ ዳታዎች ይተነተናሉ፣ ወደ ገንዘብ ይቀየራሉ። በዚህ ሂደት ግን የግለሰቦችን ዳታ በምንተነትንበት ጊዜ ይሄ ፖዚቲቭ የሆነ ሳይዱ እንዳለ ሆኖ ሰዎቹን ለችግር ወይም ደግሞ ለአደጋ የሚያጋልጥበት ሁኔታ ደግሞ ሊኖር ይችላል ማለት ነው። ስለዚህ የግለሰቦችን ዳታ በምንተነተንበት ጊዜ ተገቢው ጥንቃቄ መወሰድ አለበት። ይሄ አዋጅ ያስፈለገበት ዋና ምክንያት ብለን የምንወስደው ወይም የግል ዳታ ለመጠበቅ አለብን ብለን የምናስብበት ዋና ምክንያት የመጀመሪያው ግላዊነት ነው። ማለት አንድ ሰው ራሱም የተመለከቱትን መረጃዎች በቁጥጥሩ ስር ማዋል ወይም ደግሞ የማዋል መብቱን ማረጋገጥ ነው።
እኔን የተመለከቱ መረጃዎች ማን ይጠቀማቸዋል፣ ለማን ይተላለፋሉ፣ ማን ይተነትናቸዋል የሚለውን እኔው ራሴ መወሰን አለብኝ። ሁለተኛው ደግሞ ከደህንነት ጋር ከመረጃ ደህንነት ጋር ከሳይበር ሴኩሪቲዎች አሉ፣ የዴታ ብሪች ወይም ዳታ ጥሰት የምንላቸው ሁኔታዎች አሉ። ስለዚህ እነዚህ ነገሮች እየሰፉ በሄዱ ጊዜ የሚሰበሰቡ መረጃዎች ለአደጋ እየተጋለጡ ይሄዳሉ። ስለዚህ እሱንም ጥበቃ እሁን ለማድረግ የግል ዳታ ጥበቃ አስተራሮች ያስፈልጋሉ። ከዚህ በተጨማሪ እንደ ሶስተኛ ልንወስዳቸው የምንችላቸው ነገሮች ትረስት መፍጠር ነው። ይሄ አሁን ያለንበት ዓለም ዲጂታል ወርልድ ነው። በጣም የተለያዩ ትራንዛክሽኖች አሉን። ግብይት በኢኮመርስ አማካኝነት ሆኗል። ጤናዎች፣ ኢ-ሄልዝ፣ ኢ-ለርኒንግ እነዚህ የምንላቸው ነገሮች በሙሉ ዳታዎቻችንን ኮንሱም ያደርጉ ነገሮች ናቸው። ስለዚህ እኛ እነዚህ ነገሮች ላይ ወይ የምንሰጣቸው ዳታዎች ይጠበቃሉ ብለን ማናምን ከሆነ ወይም ትረስት ከሌለን ይሄ ዲጂታላይዜሽኑን የመቀላቀል እድላችን በጣም ዝቅተኛ ነው የሚሆነው። ራም የሚሰራ ተቋም ወይም ድርጅት መከተል ያለበትን ዲሲፕሊን ማስቀመጥ እና ገደባ በጅቶ እየተከታተሉ እየተቆጣጠሩ የህዝቡንም መብት ወይም የዳታ ኦነሩን የዳታ ባለቤቱ መብት አስከብሮ ለመሄድ አስፈላጊ በመሆኑ የዚህ የግል ዳታ ጥበቃ አዋጅ መውጣት አስፈላጊ ሆኖ ተገኝቷል ማለት ነው። ይሄ አዋጅ ከመውጣቱ በፊት ኢትዮጵያ ውስጥ እንደዚህ ኮምፕሬንሲቭ የሆነ የግል ዳታ ጥበቃን የተመለከተ ህግ አልነበረም። በዚህም ምክንያት አገልግሎት ለመውሰድ የሚሄዱ ሰዎች ዳታቸው ፕሮፐርሊ ፕሮቴክትድ አልነበረም። ማለት ዳታው ሲሰበሰብም ሲተነተንም ለሌላ ሶስተኛ አካልም ሲተላለፍ ምንም እውቀቱ የላቸው። በዚህም ምክንያት በጣም ብዙ ለችግር የተጋለጡ ሰዎች ነበሩ። ምክንያቱም ይሄ ህገ መንግስታዊ መብት ነው። ቅድም ለማለት እንደሞከርኩትኝ ይሄ ግላዊነት ወይም ዳታ ጥበቃ ስንል ከህገ መንግስታችን የሚመነጭ ግላዊነት መብት ነው። ነገር ግን እሱ የሚያስፈጽሙ ህጎች ባለመኖሩ እነዚህ ዳታ የሚሰበስቡ አካላት ግለሰቦችን ዳታ እንደፈለጉ ይጠቀሙት ነበሩ። ኢትዮጵያ ውስጥ ዓለም አቀፍ ድርጅቶች አሉ፣ ኢትዮጵያ ውስጥ ያሉ የመንግስትና የግል ድርጅቶች አሉ። እነዚህ ሁሉ ዳታን ይሰበስባሉ። አንዳንዶቹ የግለሰቦች ዳታ ምናልባት ሱቅ ውስጥ እቃ መጠቅለያ ሆኖ የሚገኝባቸው ሁኔታዎች አሉ እና ይህ በጣም ትልቅ ግለሰቡን ለአደጋ የሚዳርግ ሁኔታን ሲፈጥር ነበር። አሁን ከኢንተርኔት መስፋፋት ጋር ተያይዞ ደግሞ በጣም ከፍተኛ ተግዳሮት የፈጠረ ነበረ። ስለዚህ ህጉ በዋናነት እነዚህን መሰረት አድርጎ የወጣ ነው። አዋጁ ላይ የተጠቀሱ የተለያዩ ጉዳዮች አሉ። ከነዚህ ጉዳዮች መካከል ማንኛውም ተቋም የግለሰቦችን ግላዊ ዳታ በሚወስድበት ጊዜ ዳታው ለምን ጥቅም እንደሚውል መንገር አለበት። ግለሰቡም ዳታውን ሲሰጥ አምኖበት መሆን ያለበት። የግለሰቡ ዳታ ከሚፈለገው ዓላማ ውጪ በምንም አይነት ሊጠቀምበት አይችልም ማለት ነው። በተለይም የተተነተነ ዳታ ካልሆነ በስተቀር አዋጁ ይህንንና ሌሎችንም ጉዳዮች ይዟል። በዋነኝነት በውስጡ ያካተታቸው ነገሮች ምንድናቸው ስንልም ጥያቄያችንን አንስተን ነበር። ህጉን ጠቅለል አድርገን በምናይበት ጊዜ ሶስት ተዋናያን አሉት። አንደኛ የዳታ ባለቤት የሚባል አለ፣ ሁለተኛው ደግሞ ዳታ ተቆጣጣሪ የሚባል አለ፣ ሶስተኛው ደግሞ ዳታ አቀናባሪ የምንለው አለ። ሌላው ደግሞ በተጨማሪነት አዋጁ የሚያስቀምጣቸው ፕሪንሲፕሎች አሉ። እነዚህ ፕሪንሲፕሎች ምንድን ናቸው? አንድ መረጃ ከአንድ ሰው የሚሰበሰበው በራሱ ፍላጎት መሆን መቻል አለበት። አስገድዶ መውሰድ አይቻልም። ስለዚህ የዴታ ወይም የሚሰጠው ዴታ ኦነሩ ፍላጎትን ያሟላ መልኩ መሰብሰብ አለበት ማለት ነው። ሌላው ደግሞ መረጃዎች የሚሰራጩበት የሚተነተኑበት የሚቀናበሩበትም አሰራሮች ተወስነዋል ማለት ነው። መርሆች አሉት አዋጁ ላይ ዳታ በሚቀናበርበት ጊዜ ዳታ አቀናባሪውና ተቆጣጣሪው ምን ምን ነገሮችን ግንዛቤ ውስጥ መክተት አለባቸው የሚል ፕሪንስፕሎች ተቀምጧል። ምናልባት እነዛ ፕሪንስፕሎች ለማየት የመጀመሪያው ህጋዊነት ነው። ህጋዊነት በምንልበት ጊዜ ይሄ የዳታ ተቆጣጣሪው
የዳታ ባለቤቱን ፈቃድ ማግኘት አለበት ማለት ነው። እኔን ዝም ብሎ መጥቶ እኔን ዳታ ወስዶ መተንተን አይችልም ማለት ነው። እኔ በሚገባኝ መልኩ በመረዳው ልክ ሊያስረዳኝ ይገባል። ስለዚህ ያንን ፈቃድ መስጠት አለበት እንደ ዳታ ሰብጀክት ወይም እንደ ዳታ ባለቤት ማለት ነው። ስለዚህ ህጋዊነት ስንል ያ ነው። ግልጽነት ሊኖር ይገባል። ግልጽነት ማለት አሁን ለምሳሌ ዳታው ሲሰበሰብ የሆነ ፐርፐዝ አለው። ለዚህ ዓላማ ነው የሚሰበሰበው። ዓላማው ሊነገረኝ ይገባል። ኮንስኮንስም ካለ ውጤቱንም ሊነግሩኝ ይገባል ማለት ነው። ሌላው የመረጃ ጥሰት እንዳይከሰት መረጃን የሚሰበስቡ አካላት ደግሞ ጥበቃ ማድረግ መቻል አለባቸው። ኮንፊደንሻሊቲ መኖር አለበት። ከሳይበር ሴኩሪቲ አንጻር ከዴታ ብሪች ወይም ከዴታ ጥሰት መቆጣጠር መቻል አለባቸው። ስለዚህ ይህን ደግሞ ተቆጣጣሪው ባለስልጣን በየጊዜው እየሄደ ይህን ሱፐርቫይዝ የሚያደርጉበት አሰራሮችም ተቀምጠዋል ማለት ነው። ሌላው መረጃዎችን ወደ ውጭ ሀገር ከመላክ ጋር በተቀመጠ በጣም ሴንሲቲቭ የሆኑ ክሪቲካል ኢንፎርሜሽን የሚባሉ መረጃዎች በሀገር ውስጥ ብቻ በተቀመጡ ሰርቨሮች ላይ እንዲቀመጡ የሚያስገድዱ ሁኔታዎች አሉ ማለት ነው። ስለዚህ ወደ ውጭ ለምሳሌ በክላውድ ላይ ውጭ ሀገር ባለ ክላውድ ሲስተም ላይ ለማስቀመጥ የዛ ዴታ አንደኛ የነን ዲስክሎዥር አግሪመንት ኤንዲኤ የምንለው መኖር አለበት። በሌላ መልኩ ደግሞ ጎጂ ነው አይደለም የሚለው ታይቶና ተወስኖ ነው የሚደረገው ማለት ነው። ስለዚህ በጣም ክሪቲካል የሆኑ ለሀገር ሉዓላዊነት አስፈላጊ የሆኑ የመረጃዎች ግን በሀገር ውስጥ ብቻ እንዲቀመጡ እንዲደረጉ ድንጋጌዎችን አስቀምጧል ማለት ነው። እና እነዚህና የመሳሰሉ የጥበቃ ሁኔታዎችን አካቷል አዋጁ ማለት ነው። የዚህ አዋጅ አስፈላጊነት እንግዲህ ከላይ እንደተጠቀሰው ነው። ታዲያ ይህንን አዋጅ በስራ ላይ ለማዋል አንድ ተቋም ብቻውን የሚወጣው አይደለም እና የተለያዩ ባለድርሻ አካላት ይህንን ከማስፈጸም አንጻር ሚናቸውን እንደሚጫወቱም ተረድተናል። እንግዲህ ተቋማት በጋራ በመሆን የግለሰቦችን ግላዊ ዳታዎች የመጠበቅ ኃላፊነት እንደሚኖርባቸውም ግልጽ ነው። ይህ ግላዊ ዳታ ታትሞ ለማህበረሰቡ እንደሚቀርብም ተነግሮናል። ከኢትዮጵያ ኮሚኒኬሽን ባለስልጣን ጋራ በጋራ በመሆን የተለያዩ ተቋማትም የየራሳቸውን ሚናም እንደሚጫወቱም በእቅድ እንደተያዘም ተነግረዋል። አሁን ኖርማሊ ያው ይህንን አዋጅ የማስፈጸም ስልጣን ለኢትዮጵያ ኮሚኒኬሽን ባለስልጣን በአዋጁ ላይ ተሰጥቶታል። ስለዚህ የባለስልጣኑ ዋነኛ ስራዎች ከዚህ በኋላ ተብለው የሚታሰቡት ቅድም አንቺም ለማንሳት እንዳሰብሽው ይሄ ኤሪያ አዲስ ነው። ስለዚህ ይሄ ንቃተ ህሊናን በህብረተሰቡ ዘንድ መፍጠር ነው። ግለሰቦች ምን አይነት መብት አላቸው የሚለውን መጀመሪያ በጥልቀት እንዲረዱት ማድረግ ነው። ዳታ ማለት የግለሰቦች ዳታ ስለሆነ ዳታዬን በምን አይነት መልክ ነው የምሰጠው፣ ምን አይነት መብት አለኝ፣ ምን አይነት ግዴታ አለብኝ የሚለውን ግለሰቦች እንዲረዱት የንቃተ ህሊና ስራ መስራት ነው። ሌላው ደግሞ የደህንነት ሁኔታ ነው። የመረጃን ሚስጥራዊነት የመጠበቅ ሁኔታ ይሄ የሚስጥራዊነቱ አንደኛ በሰውኛ ድክመቶች ሊፈጠሩ የሚችሉ ነገሮች እንዳሉ ሁሉ በስርዓቱ ወይም በሲስተሙ ችግርም የሚከሰቱ ሊኖሩ ይችላሉ። ስለዚህ የሳይበር ሴኩሪቲን ወይም የኢንፎርሜሽን ሴኩሪቲን ወይም የመረጃ ጥሰት እንዳይኖር የዳታ ጥሰት እንዳይኖር በማድረግ ረገድ ከፍተኛ ችግር ሊገጥመን ይችላል ብለን እናስባለን። እንደ ሀገር ይሄ በመላው ሀገሪቱ የሚሰራ ስራ በመሆኑ በሁሉ ደረጃ የተሟላ የኢንፎርሜሽን ሴኩሪቲ ስርዓት ምናልባት ተደራጅቶ ላይሆን ይችላል። እንግዲህ በዚህ ረገድ በተለይ ከኢንፎርሜሽን መረብ ደህንነት አስተዳደር ጋር በጣም በቅርበት እንሰራለን ብለን ነው የምናስበው። ምክንያቱም በሀገር ደረጃ የሳይበር ሴኩሪቲ ስራዎችን የማከናወን የሳይበር ሴኩሪቲ ወይም አይቲ ኦዲት ስራዎችን የመስራት ስልጣንና ተግባር የኢንፎርሜሽን መረብ ደህንነት አስተዳደር ስለሆነ ከነሱ ጋርም በመቀናጀት በርካታ ስራዎችን እንሰራለን ብለን ነው የምናስበው። ታዲያ ይህ የግላዊ ዳታ ጥበቃ ስራ ላይ ሲውል የተለያዩ ተግዳሮቶች ሊገጥሙት እንደሚችሉም ይታወቃል። እነዚህን ተግዳሮቶች ለመቀነስ የተለያዩ እንቅስቃሴዎች እንደሚወሰዱም በእቅድ ተይዟል።